سلام تینا استلی ودی آلیف میڈیا بیت سبوچ عدیس نا وقتا وی مر جا اندیدر سو سبسکرائب یادرگو ید اول ملکو تونم یچ چانو سب برزین آیجی لاچو مد چالو اس کمچ رشاوی کتا تلو ارتیست خاچ آلو هندیسا اندی گدل یگدی یابو تا امچاش سالش تبلا یتکس سچو لامروت کمال بتشاش آلو آنکس با امستشی بر واسطنا اندت ود آتاز زز یواسطنا تزازون یستو یکف تنیا فرد بیت هلت تنیا یز ارشب እና የህገ መንግስት ጉዳዮች ወንጀል ችሎት ነው ፍርድ ቤቱ በወንጀለኛ መቅጫ ስነ ስርዓት ህግ 113 ንዑስ ቁጥር 2 መሰረት የጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት የተከሰሰችበት የሽብር ወንጀል አንቀጽን በማሻሻል በቸልተኝነት የሚፈጸም የወንጀል ህግ አንቀጽ 575 መሰረት እንዲስተካከል በተሰጠ ውሳኔ መነሻ አንቀጹ ዋስትና አያስከለክልም ሲል ነው ዋስትና የተፈቀደላት ፍርድ ቤት በዚህ አንቀጽ የመከላከያ ማስረጃው ለመመልከት ለህዳር 23 እና 24 ቀን 2014 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል መረጃውን ያገኘነው ከቲክቫ ኢትዮጵያና ከጋዜጠኛ ታሪክ አዱኛ አራት ኪሎ በሚገኘው ጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ ከ1800 በላይ ጥይት ተያዘ አራት ኪሎ በሚገኘው ቤት አራት ኪሎ በሚገኘው ጠቅላይ ቤተ ክህነት ግቢ በንብረት ግምጃ ቤት ውስጥ የተቀመጠ ከ1800 በላይ ጥይት በህዝብ ጥቆማና ፖሊስ ባደረገው በርበራ ተይዟል አሸባሪው የህዋት ቡድን ለሽብር ተግባሩ የሚጠቀምባቸውን የተለያዩ የጦር መሳሪያዎች በተለያዩ የሃይማኖት ተቋማት ውስጥ ያከማቸና በሃይማኖት ሽፋን የሚንቀሳቀሱ አንዳንድ ግለሰቦችን በተላላኪነት ያሳ ማራ በበርካታ ንጹሃን ላይ አሰልቃቂ እልቂት ሲፈጽም እንደቆየ ይታወቃል ይህን የሽብር ቡድኑን ሴራ የተረዳው የከተማው ናሪ በተለያዩ ቦታዎች የሚመለከታቸውን አጣራጣሪ ጉዳዮችን ለጸጥታ አካላት ጥቆማ እየሰጠ ውጤታማ ተግባራት እየተከናወኑ ይገኛሉ ህዳር 8 ቀን 2014 ዓመተ ምህረት በአራዳ ክፍለ ከተማ ወረዳ 09 በሚገኘው ጠቅላይ ቤተ ክህነት ግቢ ውስጥ በህዝብ ጥቆማና ፖሊስ ባደረገው በርበራ ከ1800 በላይ ጥይት ተይዟል በቤተ ክህነቱ ግቢ በሚገኝ የንብረት ግምጃ ቤት ባለ የጽህፈትና የጽዳት ተቃዎች ማስቀመጫ ውስጥ የተደረገው በርበራ የተገኘው 1363 የብሬን እና 493 የሽጉጥ ጥይት ነው በተጨማሪም ሁለት የጥይት ማስቀመጫ ሳጥኖችና አንድ የክላሽንኮቭ ጠብንጃ ካዝና ተይዟል ከጉዳዩ ጋር በተያያዘ አንድ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራ ሲሆን ህብረተሰቡ በስልክ በአካልና ሌሎች የመገናኛ አማራጮችን በመጠቀም እየሰጠ ያለው ጥቆማ ተጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪ አቅርቧል መረጃውን ያገኘነው ከዩቲዩብ በኦሮሚያ ክልል የተጣለው የሰዓት እላፊ የእንቅስቃሴ ገደብ ተነሳ በኦሮሚያ ክልል በሰዎች ተሽከርካሪዎች ላይ ተጥሎ የነበረው የእንቅስቃሴ ገደብ ለጊዜው መነሳቱን የክልሉ ጠቅላይ አቃቢ ህግ አዱኛ አህመድ አስታወቁ አቃቢ ህጓ በክልሉ የሚኖረውን የኢኮኖሚ እንቅስቃሴ ለማስቀጠል በመታሰቡ ተጥሎ የነበረው ገደብ መነሳቱን ተገልጸው ሰዎችም ሆኑ ተሽከርካሪዎች ህግና ስርዓትን አክብሮ በማንኛውም ሰዓት መንቀሳቀስ እንደሚችሉ ገልጸዋል ይሁንና አሁንም በተለያዩ ቦታዎች ላይ ፍተሻዎች ስለሚኖሩ ማንኛውም በክልሉ የሚዘዋወር ሰው መታወቂያ መያዝ እንዳለበት ያሳሰቡ ሲሆን በሀገሪቱ ያለውን የአስቸኳይ ጊዜ አዋጅ መሰረት በማድረግ ህገወጥ እንቅስቃሴን ለመቆጣጠር በሚያስችሉ ተግባራት ላይ ህዝቡ እንዲተባበር ጠቅላይ አቃቤ ህጓ ጥሪ አቅርበዋል ከህዳር 3 ቀን 2014 ዓመተ ምህረት ጀምሮ በክልሉ ከምሽት 3 ሰዓት እስከ ንጋት 11 ተኩል ሰዎች እና ተሽከርካሪዎች እንዳይንቀሳቀሱ የሚከለክል አዋጅ ተግባራዊ እንደተደረገ ይታወሳል
የአሁኑ መረጃ ይህንን ይመስላል ስላዳመጣችሁ እናመሰግናለን አዲስና ወቅታዊ መረጃ እንዲደርሰው ሰብስክራይብ ያድርጉ